ሰውለሰው ቢፋቀር ሁሉ ቢተባበር የት ይደረሰበር ቢተን ቢተን ልኝ። እንግዲህ ዛሬ የመጣሁበት ትልቁ ምክንያት ለታላቁ የግጥም ደራሲ ይልማ ገብረአብ ነው። ይልማ ገብረአብ ማለት እንግዲህ ከ1800 በላይ ግጥሞችን ለኢትዮጵያ ሙዚቃ ያበረከተ ነው። ይልምሽ በጣም የምንወደው የምናከብረው በዚህ ሁሉ ዘመን ውስጥ ምንም ነገር ሳይነጥፍ እስካሁን የኖረ ነው። የቤት ባለቤት ለማድረግ ርብርቦሽ እየተደረገ ነው። በዚህ ውስጥ ደግሞ እኔም በመሳተፌ በጣም ደስ ይለኛል። ይልምዬ እንወዳለን፣ እናከብራለን። ባለበት በሰላም ኑርልኝ። ኢትዮጵያ በክብር ለዘላለም ትኑር። ወዳቸዋለሁ። ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? በፍሬማን ፕሮዳክሽን አማካኝነት ስለምንወደው እናከብረውና የምናደርገው አርቲስት ይልማ ገብረአብ የታሰበው ነገር እጅግ የምስማማበትና የምደግፈው ነገር ነው። ይህ የታሰበለት ነገር ለይልምሽ ከሰራው ስራ አኳያ ያንሰዋል እንጂ ይበዛበታል ጊዜ አይደለም። የሰራን ሰው ማክበር፣ ማወደስ፣ ማመስገን እንዳለብን ሁሉ የሚያስፈልጋቸው ነገሮች አሟላት ደግሞ አገራዊ ሆነ ሌላ ጊዜታችን ይመስለኛል። ስለዚህ ይህ የታሰበው ነገር ለሚሽ እጅግ በባል ይገባዋል ብለውና ፍሬማን ፕሮዳክሽን በዚህ አጋጣሚ ላመሰግን ወዳለ አመሰግናል። Yes, the thing ever.